የአትሌት ኃይሌ ገብረስላሴ አስገራሚ ተግባር። አትሌት ኃይሌ ገብረስላሴ ስራው የሚያስገርም ተግባሩ የሚያስደንቅ የተፈጠረበትን እየኖረ ያለ ድንቅ ኢትዮጵያዊ ነው ማለት ይቻላል። መቼም የኃይሌ ገብረስላሴን ስም ስናነሳ በአእምሯችን ብዙ ነገሮች ብቅ ማለታቸው አይቀርም። ሀገርን በትክክል መወከል የቻለ ከሀገርም በላይ ከሀገሩ ቀድሞም የሚታወስ ሰው። እዚህ ጋር በርካታ ኢትዮጵያውያን ወደ ተለያዩ ሀገራት በሄዱበት ጊዜ የሀገራቱ አንዳንድ ዜጎች ኢትዮጵያ የሚለውን ስምና ሀገር ሳያውቁ የአትሌት ኃይሌ ሀገር ስንላቸው ያውቁናል። ኦው የአትሌት ኃይሌ ገብረስላሴ ሀገር ይሉናል ብለው በተለያዩ ሚዲያዎች መመስከራቸውን ስናስተውል የዚህ ሰው ስም ምን ያህል በዓለም ግዙፍ እንደሆነ ከሀገራችን ስም እንኳን ቀድሞ የሚታወስ ስለመሆኑ በማሰላሰል መገረማችን አይቀርም። ኃይሌ በርካታ አዳዲስ ነገሮችን ወደ ሀገራችን በማምጣትም በተለያዩ ጊዜያት አስገርሞናል። የሚተገብራቸው ስራዎች ለሀገራችን በሺዎች ለሚቆጠሩ ሰዎች የስራ እድል ከመፍጠሩም በላይ ያልታዩና ብዙ የሚያነጋግሩ ናቸው። በዓለም ቁጥር አንድ ከሚባሉ የጎዳና ላይ ውድድሮች አንዱ የሆነው ታላቁ ሩጫ፣ የመኪና መገጣጠሚያ፣ አሁን ደግሞ የኤሌክትሪክ መኪኖችን፣ የግብርና ምርቶቹ እንደ ኃይሌ ማር ያሉ የተለዩ ኢንቨስትመንቶች፣ ብሎም እንደ አንጋፋው የቢዝነስ ሰው በቀለ ሞላ ሁሉ የሆቴሎች ሰንሰለትን በተለያዩ የሀገራችን ክፍሎች በመክፈት በሀገራችን ብቻ ሳይሆን በአፍሪካ ግንባር ቀደምት ከሆኑት ውስጥ መካተት ችሏል። ሚሊዮን ዶላሮችንም ለሀገራችን እያስገባ ይገኛል። የሆቴል ታዲያ በርካታ አዳዲስና ልዩ የሆኑ ነገሮችን ከማካተቱም በላይ በአዲስ አበባ ላምበረት አካባቢ የተገነባው ግዙፉ ሆቴል የተለየ ክንውን በማካተት በእጅጉ መነጋገሪያ ሆኗል። ሻለቃ ኃይሌ ገብረስላሴና ድንቅ ሀሳቡን ብሎ ማነጋጋሪው ሆቴል ምን መልክ አለው፣ ምን ክንውኖችንና አቅምስ አለው እያለን አፍታ ጊዜን አብረን እንቆይ። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ወቅታዊና ሰሞነኛ አነጋጋሪ መረጃዎችን በመረጃ አዳብረን ወደ እናንተ የምናደርስበት። ለቻናላችን እንግዳ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ወደ ዛሬው ጉዳያችን እንለፍ። ስለ ኃይሌ ገብረስላሴ ለማውራት መነሳት የቱን አንስቶ የቱን መተው ይቻላል የሚል ውዝግብ ውስጥ ይከተናልና የምታውቁትን ዓለም አቀፍ ጀግንነቱን ለሀገር ክብር መሮጡንና በእንባ የሀገሩን ባንዲራ ማውለብለቡን እንድታስታውሱት ለእናንተ ትተን የአትሌቲክስ ጉዞውን ካቆመ በኋላ ከተቀላቀለው በርካታ የቢዝነስ መስመሮች መካከል አንዱ የሆነው ሆቴሎችና ኢንቨስትመንቱን ከዚያም በዚህ አስደናቂ ሆቴል የሚከወነውን ልዩና ያልተለመደ ነገር እያነሳሳንን ቆይ። ልናገባድደው ባልነው ዓመት ጥቅምት አንድ የሙከራ አገልግሎት ጀምሮ የነበረው ኃይሌ ግራንድ አዲስ አበባ ሆቴል ከጥቂት ሳምንታት በኋላ በሙሉ አቅሙ ስራ መጀመሩ ተገለጸና ወደ ስራ ገባ። በ15000 ካሬ ሜትር ላይ ያረፈው ሆቴሉ ለ450 ሰዎች የስራ ዕድል እንደፈጠረ ባለቤቱ አትሌት ሻለቃ ኃይሌ ገብረስላሴ ከስራ ባልደረቦቹ ጋር በሰጠው ጋዜጣዊ መግለጫ አስታውቆም ነበር። ለኃይሌ ሆቴሎችና ሪዞርቶች ስምንተኛ የሆነው ይህ ሆቴል የመጀመሪያው ባለ 5 ኮከብ አፐር ስኬል አፕ ሆቴል ነውም ተብሏል። 130 ክላሲክ የመኝታ ክፍሎች፣ 14 ስዊት የመኝታ ክፍሎች፣ 12 ፕሪሚየም የመኝታ ክፍሎች፣ አንድ ፕሬዝደንሻል የመኝታ ክፍል ያለው ይኸው ግራንድ ሆቴል ደረጃቸውን እየጠበቁ የሴቶችና የወንዶች የውበት ሳሎኖች፣ 4 ዓለም አቀፍና ሀገር አቀፍ ትላልቅ ሬስቶራንቶች፣ ኬክ ቤትና ሱቆች፣ ኃይሌ ሩጫ የጀመረበትን ጭላሎ ተራራን ለማስታወስ የተሰየመውን ጭላሎና እንጦጦን ጨምሮ 8 የተለያየ ደረጃ ያላቸው የስብሰባ አዳራሾች፣ የውበትና የጤና መጠበቂያ ማዕከል ጂም ሃውስ፣ 200 ተሽከርካሪዎችን የመያዝ አቅም ያለው የመኪና ማቆሚያ፣ ንጹህ አየር የሚያገኙበት ሩፍ ቶፕ አውትዶር መንቀሳቀሻ ሰገነት፣ ከተማዋን በአምስት አቅጣጫ ማየት የሚያስችል የእይታ አማራጭና ከ300 ሜጋባይት በላይ አቅም ያለው እንዲሁም ለእያንዳንዱ መኝታ ክፍል አንዳንድ ራውተር የተገጠመለት የዋይፋይ አገልግሎት ያለውና ከተማ ውስጥ ሆነው ሪዞርት ውስጥ እንዳሉ ስሜት የሚሰጥ ብቸኛ ሆቴል ነው የሚባልለት ነው።
ኃይሌ ሆቴሎችና ሪዞርቶችን በአምስት ዓመት ውስጥ 20 ለማድረስ የታቀደ ሲሆን የወላይታ ሶዶ ኃይሌ ሪዞርት ነሐሴ አጋማሽ ላይ እንደሚመረቅ በጋዜጣዊ መግለጫው ተብራርቷል። ኃይሌ ሆቴሎችና ሪዞርቶች በጎንደር፣ በአዳማ፣ በሻሸመኔ፣ በዝዋይ፣ በሐዋሳ፣ በአርባ ምንጭና በሱሉልታ ከፍተኛ አገልግሎት እየሰጡ ሲሆን በቀጣይም በደብረ ብርሃን፣ በጅማ፣ በወልቂጤና በኮንሶ እየተገነቡ መሆናቸው የሆቴሎቹን ሰንሰለት ብዛትና ጥራት በማየት ምን ያህል ታላቅ ራዕይ እንደሰነቀ የሚያሳይ ነው። የሚያስገርመው ራዕዩ እዚህ ብቻ የሚቆም አለመሆኑ ነው። በቀጣይም ኃይሌ ሆቴሎችና ሪዞርቶች በምስራቅ አፍሪካ፣ በአፍሪካ፣ በአውሮፓና በሌሎች ዓለማት በተለያዩ መንገዶች መከፈታቸውን ይቀጥላሉ ብሏል። ኃይሌ ግራንድ አዲስ አበባ ሆቴል ጥቅምት ወር መጀመሪያ ላይ ስራ ሲጀምር ለምረቃ ሊወጣ የነበረው 2 ሚሊዮን ብር ለበርካታ ትምህርት ቤቶች ለመማሪያ ቁሳቁስ መግዣ መዋሉም የኃይሌን የተለየ ሰውነት የሚያሳይ ነው። በየቀኑ 500,000 ኮፒ የሚያሳትመው የኬንያው ተወዳጅ ጋዜጣ ኔሽን በቅርቡ የአትሌት ሻለቃ ኃይሌ ገብረስላሴን የቢዝነስ ተቋማት የሚያስቃኝ ዘገባ እስከ መስራት ደርሷል። ከአትሌቲክስ መውጣቱን ተከትሎ ፊቱን ሙሉ ለሙሉ ወደ ኢንቨስትመንት ያዞረው ኃይሌ ባለፉት 12 ዓመታት በሆቴልና ሪዞርት ዘርፉ ተሰማርቶ 8 ሆቴልና ሪዞርቶችን ገንብቷል። ከሰሞኑ መደበኛ አገልግሎት መስጠት የጀመረው ኃይሌ ግራንድ አዲስ አበባ ሆቴል በመዲናዋ ግዙፍና ምርጥ ከሆኑ ሆቴሎች አንዱ መሆኑን ለኔሽን ጋዜጣ የገለጸው ኃይሌ ከሌሎች ትልልቅ ሆቴሎች ጋር እየተፎካከረን ነው ብሏል። ጥራቱን የጠበቀ ለደንበኞች ምቹና ተስማሚ የሆነ አገልግሎትና ድባብ መፍጠር ይገባናል፣ ያለበለዚያ ግን ደንበኞች ከእጅ ያመልጡሃል ብሏል ኃይሌ ከኔሽን ጋር ባደረገው ቃለ ምልልስ። በአትሌቲክስ ብቻም ሳይሆን በተለይም በሆቴሎችም እንደለመደበት አስከትሎ ሊሮጥ እያኮበከበ ያለ ይመስላል። በእርግጥ አሁንም በሆቴሎች ብዛት የቀዳሚን ስፍራ ይዟል። በቅርቡ በዓለም አቀፍ ደረጃም ስሙን በደማቅ መንገድ እንደሚያሰፍር አሯሯጡ ያስታውቃል። ታዲያ የዚህ እጅግ ዘመናዊ ሆቴልና ድንቅ የቱሪስት መዳረሻ ለሀገራችንና ለመዲናይቱ ልዩ ነገርን ይዞ ብቅ ብሏል። ሀገርን ማስጠራት ለባንዲራ እየደሙና እየታመሙ መሮጥን፣ እሷን ወደ ላይ ሰቅሎ በጥልቅ ፍቅር ማልቀስን፣ ለእሷ መስዋዕት መሆንን የሚያውቅበት ኃይሌ ሲነጋ ጨለማው ለብርሃን ቦታውን ሲለቅ ባንዲራውን በክብር ወደ መስቀያው የሚወስዱ ሰዎችን አዘጋጅቶ በክብርና በስስት ወደ ላይ ስትሰቀል ብሔራዊ መዝሙራችንን እየዘመረ ከፍ ብላ እንድትውለበለብ ያደርጋታል። ሲመሽም በክብር ብሔራዊ መዝሙራችን እየተዘመረ የሚንቀሳቀሱ ሰዎች ቀጥ ብለው ቆመው የሚራመዱ እርምጃቸውን ገጥተው የሚሰሩ ከስራቸው ለአፍታ አቋርጠው አስተናጋጆች የታዘዙትን ለባንዲራዋ ክብር ሲሉ አዘግይተው ደንበኛ ክቡር ነኝ ሳይል ከመቀመጫው ተነስቶ ሁሉም በያለበት የሀገርን አርማና ምልክት አክብሮ ያወርዳታል። በርካታ የሀገራችን መስሪያ ቤቶች እንኳንስ መሰል ክንውን ሊያደርጉ ባንዲራው ነትቦና ቆሽሾ አንዳንድ ስፍራዎች ላይ እውን ይህ ባንዲራ የእኛ ነውን እስኪባል ድረስ ቀለሙን ሳይቀር ቀይሮ በሚታይበት ኃይሌ ግን እንደ አንድ ግለሰብ አስገራሚውን ክብር ሲያሰጥ ማየት ልብን በሐሴት ይሞላል። የኃይሌ ሰራተኞች በየቀኑ ብሔራዊ መዝሙራችንን እየዘመሩ ልክ እንደሱ በስስትና በክብር ሀገርን የሚወክለውን ሰንደቅ ዓላማ ያነሱታል፣ ያውለበልቡታል፣ ያከብሩታል፣ በጥንቃቄም ይይዙታል። ይህን ከኃይሌ ውጪ ማን አደረገ? የዚህ ጽሑፍ ጸሐፊ በአንድ ወቅት አንድ መንግስታዊ መስሪያ ቤት ላይ የሀገራችን ባንዲራ ተገልብጦ ተሰቅሎ ሲውለበለብ ማየቱን ይመሰክራል። ሰንደቅ ዓላማን ማክበር፣ ሀገርን ማስቀደም የሚያውቀው ሻለቃ ኃይሌ ግን ከክብርም በላይ ክብር እየሰጠ ነውና ምስጋና ይገባዋል። 2 ጊዜ ለኢትዮጵያ የኦሎምፒክ የወርቅ ሜዳሊያዎችን አምጥቷል። በዓለም አትሌቲክስ ሻምፒዮና 4 ጊዜ የሀገሩን ባንዲራ ከፍ አድርጎ ከማውለብለቡ በተጨማሪ የበርካታ ሪከርዶች ባለቤትና ለቁጥር የሚታክቱ ድሎችን ያስመዘገበ በረጅም ርቀት ሩጫ ታሪክ ስሙ ገዝፎ የሚነሳ ኮከብ ነው። አትሌት ኃይሌ ገብረስላሴ ከጎዳናና ከመም ከተሰናበተ በኋላም ከአትሌቲክሱ ያልራቀው ኃይሌ የኢትዮጵያ አትሌቲክስ ፌዴሬሽንን በመምራት አስተዋጽኦም ነበረው። በሀገር ሽማግሌነት ክብሩን ዝቅ አድርጎ በርካታ ጥረቶችን አድርጓል። ስመ ገናናው የዝናና የባለጸጋነት አርአያ የየትም ሀገር የክብር ዜግነት ሊሰጠው የሚችል በሀገሩና በሕዝቡ ፊት የመጣውን ለመቀበል በጭንቅ ጊዜም ሳይቀር መኖርን ያሳየ ድንቅ የዘመናችን ጀግና፣ ለመልካም ተግባርህ በሙሉ እጅ እንነሳለን። ውድ ቤተሰቦቻችን እኛ መሰናዶን እዚያ በቃን። እናንተስ ምን ሀሳብ አስተያየት አላችሁ? መሰል መሰናዶዎችም እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።